ቶሎ ማለት የለም ቃሪያ በልታ ነበረ ስጦቷን አሁን ልትረከብ ነው ስጦቷ ትሰጣለች ስጦቷ ደግሞ ምን ይላል ያው የተሰጣት ነው ስጦቷ ዋው አይ ምን ሆነሽ ነው? ቲክቶክ ወረድኩት? እኔማ እውነት መስሎኝ ነበረ ቃሪያ የበላሁት ልክ አምሮ እንደጠፋ ቸኮሌቱን ቀሙሽ? አዎ። እና ምን ታስተላልፊያለሽ? እኔ ለወደፊቱ የማስተላልፍ ምንም ነገር ቢመጣ ቶቶ ይችላል። ምንም ማለት ነው። I got brides in Atlanta.